አሼ እንኳን ደህና መጣ። እኔ ሚካኤል በባል ደስ ይለኝ ነበር። ጥበብ ኢንዱስትሪ በርካታ እንቅፋቶች አሉ። ምን አለ ቲያትር ከሲወርድ ጀምሮ ወደ ሲመረቅ ቢታይ። ሏንተ እንግዲህ ተዋናይ ነህ፣ ደራሲ ነህ፣ ዳይሬክተር ነህ። አሁን ግን ያው ያለቁ 2-3 አልበሞች አሉ። ለአራት አመታት በዲጄነት ሰርተሃል። ቤቶችኛ በጣም የተሳካ ክፍል ሰርተን እናቃል፣ በጣም የወረደ ክፍል ሰርተን እናቃል። ዘፈን ሞክራለሁ፣ ዘፋኝ ነኝ። ይሁን የሆነ ፎክሯል ተብያለሁ። ይሁንሽ፣ ገቢ ማገኝባት ስራ በዚቹ በሙያ እንደው እግዚአብሔር አደረሃል ስጠኝ ብዬ ወጣሁ። በቃ አሸዋር መቼ ነው የሚያገባው በልልኝ ብለውኛል። በዛ በበጋ በዛ በክረምት ብቸኛ ጠፍቶ ፍለጋ። እንደ ወፋፍራል ትንሽ ለውጥ አለ። ምንድን ነው ከፍቶ ረስቶታለክ? ከዛ ጋዜጠኛው ያገባ የኔ ወንድም መጠጥ ቤት ነው እንጂ ኤፍኤም ሬዲዮ ጣቢያ ነው ብላ ሴትዮዋ ያዝ ስትገባም አላማከኝም ያዝ እናወጣለችው እና እሱ ተባረረ። እንደው ግን በዚህ አጋጣሚ እናትን አነሳህልኝ እና እኔም ወደዛ ልመጣ ነበረ። የዛሬውን አሹ ይህንን ባለሙያ እንድናገኝ ትልቁን አስተዋጽኦ በህይወት ላይ ትልቁን ያንተ ማንነት የቀረጹት እናት እንደሆኑ ይነገራል እና እንደው ለእሳቸው ምስጋናም ይሆናል። ከእሱ ጋር ተያይዞ እስኪ ስለ እናት ያለህን ነገር በተወሰነ መልኩ እስኪ መስማት ፈልጋለሁ። በተደጋጋሚ አውርቼዋለሁ፣ ግን ሚሊየን ጊዜም ባውራው እናት ስለሆነች አይጠገብም እና ልክ ነው ማለት እኔ አንድ ልጇ ነኝ። እኔን በመስራት ነው የደከመችው። ማለት እኔን በመስራት ስል እንዳቅ ሁሉን ነገር እንድረዳ ማለት ሰፈር ውስጥ ወይም የኖርኩበት አካባቢ ላይ በቃ በደንብ አድርጌ እንዳድግ ድክም ያለ ስራ ሰርታም ቢሆን እኔ ጉልት ብዬ እንዳድግ ረድታኛለች። ሌላው ደግሞ ምንድነው ለዚህ ለሙያዬም ቢሆን ደግሞ ከልጅነቴ ጀምሮ የሚያስፈልጉኝ ነገር ታቅ ነበር። ሬዲዮ ሲያስፈልገኝ ሬዲዮ ገዝታ፣ ቴሌቪዥን ሲያስፈልግ ቴሌቪዥን ገዝታ፣ ይህን ፕሮግራም አዳምጥ፣ ይህንን እንትን በል ብላ ነው በደንብ ያሳደገችኝ። እና የዛ ዘመን እናት ሁሉ አትመስለኝም እኔ አንዳንድ ጊዜ ሳስባት። ማለት የዛ ዘመን እናት ስልህ እናቶች ብዙን ጊዜ በቃ እንዳትጎዳ የምትበላው ነው በቃ ይንከባከባ ምን ይለዋል እንጂ ፍላጎትህን ላያውቁት ላይረዱት ይችላሉ፣ ካለባቸው ብዙ ጫና አንጻር ማለት ነው። ብዙ ኃላፊነት እናት ላይ ስለሚጣል ልጅን ማሳደግ ማለት ነው። እሷ ግን እኔ የምፈልገውን ነገር ሁሉ ታቅ ስለነበረ በደንብ ረድታኛለች። በደንብ እና እንወያይ ነበር ሁሉ ስለምንሰማው ሬዲዮ ላይ ስለምንሰማው ፕሮግራም ቴሌቪዥን ላይ ምናምን ስለማየው ነገር ሁሉ አንዳንድ ጉዳዮች ሁሉ ታስረዳኝ ነበር። አሁን ላይ ሆኜ ሳስበው በጣም የሚገርመኝም ጉዳዮች ማለት ነው። እና በደንብ እኔ ማለት በደንብ ሰርታኛለች። እኔ ማለት አሁን ላለኝ ሁኔታ ላለኝ ዲሲፕሊን አለኝ ብዬ ነው የማስበው። ላለኝ ነገር የእሷ ውጤት ነው። እንደ እናት በጣም ጠንክራ ኑሯን እያሳየች ለዛውም ሳልቀብጥም ሳላንስም ነው ያሳደገች። እና በእሱ አስተዳደግ ውስጥ እኔ የተማርኩት ነገር ምንድን ነው ልጆች ለካ የወላጆቻቸውን ኑሮ ካዩ በቃ ሰክሰስ ለመሆን ወይም ያሰቡት ቦታ ለመድረስ አይከብዳቸውም ብዬ ነው ማስበው። እና ኑሮዋን እንዳይ አርጋ ነው ያሳደገችኝ፣ በደንብ ነው ያሳደገችኝ። በእውነት እግዚአብሔር ይስጣት። እኔ ክብር የሚገባት ሴት ነች፣ በጣም ትልቅ ሴት ነች። የሚያውቋት ሰዎች ያውቋታል። እና በጣም ትልቅ ሴት ነች። እና በቃ እኔ ይገርመኛል የነበራት ነገር ሌላ ልጅ ለምን አትወልጂ ምናምን እንኳን ስላት በቃ እኔ አንተ ነህ አንተ ማሳደግ ብቻ ነው የምፈልገው፣ አንተ ትልቅ ቦታ ደርሰህ ማየት ነው የምፈልገው። ባል ለምን አታገኝም ስላት ባሌም ልጄም ወንድሜም አንተ ነህ እና ጠይቃታለሁ። አንዳንድ ጎረቤት ላይ ከምታየው በልጅነት መንፈስ የሚጠየቁ ጥያቄዎችም ማለት ነው። እና ምንም ነገር የለም ምን አታውቅም። ሁለት ቀን ወይ ሶስት ቀን ቢፈጅባት እኔ ለጠየቅኩት ጥያቄ ማለት ነው። ግን ባንዴም አታረግልኝም፣ ስታረግልኝም ግን እንዴት ሆና እንዳረገችው ዛሬ ላይ ሆኜ ያኔ ለእኔ ቀልድ ነው። ዛሬ ላይ ሆኜ ሳስበው ግን ያሳዝነኛል። ይሁን ነገር እፈልጋለሁ ካልኩ ቁንጥላ እንትን ብላ ምን ብላ ምን ብላ ስልክ ራሱ መጀመሪያ ያወጣችልኝ እሷ ነች። መጀመሪያ ሞባይል ስልክ ያወጣችልኝ እሷ ነች። ቁብ ገብታ ስልኩን ገዝታ ተመዝግባ በስሜ ብላ የሆነ ነገር አድርጋ በቃ ስልክ ያወጣችልኝ መጀመሪያ እሷ ነች። እና እዚህ ድረስ ሁሉ ቅብጠት እንትንም ከሆነ ያስፈልገዋል ብላ ጎረቤት ስልክ እኮ አልጠሩኝም ምናምን እንዳትል ስራ መረጠኝ እንዳትል ብላ ስልክ ራሱ አውጥታ እሷ አታውቅም። ስልክ በእድሜ ዘመኗ ሚዛም አታውቅም። ሞባይል ስልክ ሞባይል ስልክ ራሱ አውጥታ ሲሙንም ቀፎውንም የሰጠችኝ እሷ ነች። እና እዚህ ድረስ ነበረች በደንብ እንግዲህ አሁን ዛሬ ላይ የዛሬ ደግሞ ዛሬ እንኳን ኑራ ቢሆን ደግሞ ምን ልታደርግ እንደምትችል ደግሞ በዛ ዘመን እንኳን የዛሬ 10 ዓመት ምናምን ስልክ አውጥታ
ዛሬ ላይ ደረስከበት ደረጃ ለማይተው እንደዛ ቢሆን ግን እግዚአብሔር ካልፈቀደው ምንም እኔ አንዳንዴ በጣም እንትን ስል ከሞተችም በኋላ ወደ አንዳንድ መስመር ሊሄድ ስል በመስል ተከስተብኝ ነበር በጣም በመስል በጣም ነው መደነግጠው ያኔ እንደዛ ከተከስተችብኝ በቃ ነገር አለሙ ነው የሚያስጠላኝ አንዳንዴ በወጣትነት ወይም በልጅነት መስመር ምስትባቸው ጉዳዮች ይገጥመዋልና ያኔ በደንብ ተከስተ ያኔ ዲጂምስ ሰራ አስቷ ነበርችና ማታ ማታ ለሚገጥሙኝ ነገሮች ሁሉ የሷ መስል ነበር ቶሎ ቶሎ የሚመጣብኝና ያድነኝ የነበረው እሷ እንትን አስፋልት ተሻገር ዛ አትመን ሰዎችን እንትን አትበል አስፋልት ተሻገር ተጠንቀቅና ምትላቸው ነገሮች በጣም በቃ ሾክ ያረጋኝና ምልስ ስላለው በቃ ሰዎች አትመን መጠጥ ቢሰጡ እንዳጠጣ ምናምን ይሄ ባክሽ አጭቅጭቂ ምናምን ነው ምለው እኔ ግን እሷ የምትናገራቸው ነገሮች ማታ ግን ሳልወድ በግዴ በመስል ይከሰትብኛል ካለፈችም በኋላ በተለይ ዚሙያ ላይም ጥንክር እንደል ያረጋኝ እና ይሁን ነገር ቢያንስ እሷ አንድ ልጇ ነኝ መጠራት አለበት ስሟ ብዬ ያለኝቱ ልጅ እንዲሆነ ተሚባል እንዲሆነ ይሄ ልጅ ምናምን ደስ ይላል በሚል ያ መንፈሷ ነው ጥንካሬው ነኛ እና አንዳንድ ቀን እንደዚህ የሚሰማኝም ስሜት የሚመልሰኝ ምንድነው ብትኖር ኖሮ ምናምን ብያስብና ወዲያው ደግሞ አረ እግዚአብሔር የፈቀደው ነው የሚሆነው የሷ ምንትን ነው ያጠነከረኝ እንግዲህ ብትኖር ደግሞ አንዳንድ ቢለሰው ይበልጥ ደግሞ ወይ አቅብጣኝ እንትንም ሊል ይችላል ብቻ እግዚአብሔር ያለው ሆነ እግዚአብሔር የፈቀደው ሆነ እንግዲህ በኔ በልጆቼ በልጅ ልጆቼ ስሟ እንዲጠራ አረጋለሁ የናቱ ለታን ባሳዳለ እንደቅነታብቱ መሆኑ ነው ካለ እንደው ከግን ከዚህ ጋር ተያይዞ አሹ በህይወቴ ማጣት ማልፈልገው ነገር የምትለው ነገር ምንድነው? ማጣት የሚባለው ራሱ ያስጨንቃል ማለት የመጀመሪያው ነገር ማልፈልገው ነው ማጣትን ራሱ ማጣትን ማለት ምን ልት ለምሳሌ ገንዘብ ማጣት አልፈልግም የምወደውን ሰው ማጣት አልፈልግም የምፈልገውን ነገር ማጣት አልፈልግም በሙያዬ የሚገባኝን ነገር ማጣት አልፈልግም እና የኔ ብቻ ሳይሆን የብዙ ሰዎች የሚስማሙበት ነገር ነው ማጣት እና ማጣት የሚለውን ቋንቋ ራሱ ምፈራው ምንድነው የምትፈራው በተለይ ማጣት የሚለው ነው ያለህን ነገር ማጣት የተሰጠህን ነገር ማጣት ራሱ ቃሉም ራሱ ማጣት ራሱ ቃሉ ማለት ነው ምፈራው ማለት ነው አሹ እንደው ከዚህ ጋር ተያይዞ ደግሞ ቤቶች ላይ ያለ ገጸ ባህሪ አለ እዚህ ጋር ደግሞ ስናይ በተለያየ ቦታዎች ላይ የማይመሳሰሉ ባህሪዎች ነው ያለው እና ብዙ ሰዎች አሹ ቅልቅል ያልክ ልጅ አድርገው ነው የሚስሉ ምናልባትም የቤቶችን እያዩ ሊሆን ይችላል ብዬ አስባለሁና ግን በሌላው ገጽ አሹ የተረጋጋ ልጅ እንደሆንክ ነው እኔም ማያና እንዴት ትገልጣለህ ራስህን? ያው ማለት እንደ ቦታው ነው የምትሆነው ለምሳሌ ሰፈር ከሰፈር ጓደኞቼ ጋር ብታይን ከቤቶችም በላይ ልብስ እችላለሁ ከነሱ ጋር ስንገጫዋታው ይሞቃል ይጦፋል ምናምን በቃ ከዛም ልብስ እችላለሁ ስንቀረጥ ማለትና ግን ስትወጣ ያው የምታገኛቸው ሰዎች ምናምን ትልልቅ ሰዎች ናቸው ትልልቅ ሰዎች ባይሆኑም ደግሞ ማታቃቸው ሰዎች ናቸው ምናምንና ለቦታው የሚመጥንና የሚሆን ባህሪ ይዘ ነው እንትን የምትለው የምትገኘው እዛ ቦታ ላይና አንደኛ እዛ ጋር የምትተውነው ካራክተር ነው ብዙም ካንተ ጋር የማይገናኝ ነው የምትሰራው ነገር ማለት የሚቀራረብ ነገር ቢኖረውም የማይገናኝ ነገር ነው የምትሰራውና ሰዎች ደግሞ ኤክስፔክት ያደርጋሉ የሆነ ቦታ ላይ ሲያገኙ ሰርግ ላይ ምናምን እንደዛ እንድትሆንላችሁ ይፈልጋሉ እንዴ ይጠብቁ ሰው የሚጠብቀው ራሱ ቅልቅል ያለው ነው እሱ እንደዛ ይጠብቃል ግን አንተም የራስ ኑሮ አለህ ደግሞ የሆነ ጀንትሊቲ የሚያስፈልገው ቦታ አለ የሆነ ነገር የሚያስፈልገው እንደ ቦታው የሚመጥን ስብዕና ይዞ የሚሄድ የስነ ምግባር አንዱ መርህ ነውና ለቦታው የሚያስፈልገውን ስነ ምግባር ይዤ ነው የምገኘው እዛ ቦታ ላይ ማለት ነው እዚህ ቦታውን ተጋብዘኝ እንግዲህ እንደ ቦታው የሚሆን እንደ ለቦታው የሚመጥን ነገር ይዘህ ነው የምትቀርበው ምክንያቱም ስነ ምግባር ማለት አንዱ ያ ነው ቦታው መምሰል ማለት ነው ጓደኞች እንደነገርኩ ቀደም ጓደኞች ጋር ብታገኝ ከዛ ልብስ ይችላል ግን እኔ
ማለት በህይወቴ እንደዚህ በጣም የተረጋጋ ምናም ምናም ነገር የለኝም። ያደኩበትም ነገር እንደዛ አይደለም። ሰፈሬም በጣም ሆት ነው፣ ጃልሜዳ ነው፣ ቀበና ነው። በቃ እዛ አካባቢ ማደግ የራሱ ነው የሆነ አለው የሚፈጥረው ነገር ማለት ነው። እንደዛ አለ። ግን ስትሄድ ትልልቅ ሰዎች ጋር ስትገናኝ ለነሱ ክብር እኮ ከመጠንቀቅ አንፃር ያንን ማድረግ አለብህ። ያ ግዴታ ነው። ይሄ እናቴም ካስተማረችኝ አንዱ ፊልም ለታሰራኝ እንዳይሆን ብቻ ይጠራኝ። አዎ፣ ግን በተዋናይነት አለ እድሉ ተሰጥቶኝ አንድ ፊልም ላይ ብሰራ የአመቱ ምርጥ የወንድ ተዋናይ ተብዬ መሸለም ያቀርብ። ሌላ ስምትል የለ? እንደው ቀበናን ስናነሳ እንደው የድሮ ደግሞ የልጅነት ትምህርት ቤት በቅርቡ ትልቅ ስራ የሰራችሁት ስራ አለ። ትልቅ ስራ ነው እዛ ላይ የሰራኸው እና የቀድሞ ትምህርት ቤትህን በስጦታ ያበረከትክላቸው ነገር አለ። እስኪ ከእሱ ጋር ተያይዞ በጎ አድራጎቶች ላይ ትሳተፋለህ ማለት ነው? እሳተፋለሁ፣ በመጠኑም ቢሆን ማለት ነው። ይህንን መጽሐፍ ነው ያበረከትንላቸው አሁን ለትምህርት ቤቱ ማለት ነው። የሚንቀሳቀሱ ልጆች አሉ፣ ከነሱ ጋር ሆነን የቀድሞ ተማሪዎች ተብሎ እንንቀሳቀሳለን። ከነሱ ጋር ሆነን እነሱ በይበልጥ ይንቀሳቀሳሉ፣ በደንብ ዲቴል ጉዳዩንም ስለሚያውቁት ማለት ነው። እኔ በማስፈልግበት ሰዓትና ደግሞ እኔ ደግሞ ሀሳብ ሲኖረኝም የማበረክተውም ነገር ሲኖረኝም ቀላቀላቸውና አደርጋለሁ ያንን እና ያው ትምህርት ቤታችን እንደዚህ ለመሆን ትልቁን ከቤተሰብ ቀጥሎ ትምህርት ቤት ነው። በትምህርት ቤት ውስጥ አስተማሪዎቻችን አሉ እና የቀድሞ የተማርንበትን ትምህርት ቤት መደገፍ፣ የኖርንበትን ሰፈር መደገፍ ግዴታ ነው። በቃ ይሄ ስትኖር አሁን ላለው ነገር መባረክ፣ ያንን ነገር ማድረግ ግድ ነው እና ያረከውን ነገር ደግሞ አርግ ያለውን ብለን ለሰው መንገርም ያስፈልጋል። ምክንያቱም ሰዎችን ያነሳሳል፣ ሌሎችም አርአያዎች እንዲከተሉ ይሆናል። እማትነግራቸው ነገሮች አሉ በበጎ አድራጎት ስራ ላይ እማትነግራቸው። ሰው ቸግሮት ለሰጠኸውን ነገር አይነገርም። ይሄ ግን ድጋፍ ነው ያረከላቸው። ቸግሯቸው አይደለም ተማሪዎቹ፣ ግን ድጋፍ ድጋፍ ያረከውን ነገር ደግሞ ለሰዎች መግለጽ መቻል አለብን። ስለዚህ የቶፕ ቡክ ሲሪስ ባለቤትን አስፈቅጄ አቶ ጋሽ ኃይሌን መጽሐፉን ሰጠኝ። ሄጄ መጽሐፉን አበረከትኩላቸው። ቢያንስ ላይብረሪ ተቀምጠው አጋዥ መጽሐፎች ናቸው። የቶፕ ቡክ ሲሪስ ማስታወቂያውን የምንሰራው እኛ ስለሆነ በዛ አድርገን ሰጣንላቸው። አሁንም ትምህርት ቤቶቹን እናግዛለን፣ ሌሎች ነገሮችም እናግዛለን። ከዚህ በፊት የሚደረገው ደብተር ምናምን ነበር። አሁን መንግስት ደብተር ስለቻለ መጽሐፍ እናግዛቸዋለን። ቀጥሎ ደግሞ ምግባቸው ላይ ምን የሆነውን ነገር ልንሳተፍ እንችላለን፣ እግዚአብሔር በፈቀደና በረዳን መጠን ማለት እና ይሄ ግዴታ ነው። ሌሎችም እንደዚህም የምንሰራቸውም ስራዎች አሉ። በሌላም ደግሞ በሰፈር በማህበርም በምናምንም አድርገን እንደዚህ የህፃናት ማሳደጊያዎች ጋር ምናምን ምናምን እየሄድን እንሰራለን። እኔ እንደውም ከዚህ ቀደም እንደዚህ አይነቱን ነገሮች ብዙም ፕሮሞት አላረጋቸውም ነበር። አሁን ግን በጣም ወሳኝ ናቸው ብዬ ነው የማስበው። ምክንያቱም አንደኛ ሰዎችን ኢንስፓየር ያደርጋል። አሁን እኔ አንድ ሰው ነው ስለ አስራት በኩራት ኢንስፓየር ያደረገኝ። በፊት ገና እኔ እንደዚህ አይነት ስራ ሳልጀምር አስራት ላውጣ እጄ አስራት እንዲያርጊ ምናምን ሲል እኔ መቼ ነው እንደዚህ ልጅ እንትን ምለው ምናምን ብዬ በጣም እጓጓ ነበር እና ከዛ በኋላ እኔም ሲሰሙት ስገባ ያው በመፈተንም ባለመፈተንም እያረክ በምችለው ብቻ ያ ነገር ነው ኢንስፓየር ያደረገኝ እኔን ማለት ነው። ስለዚህ የሚደረጉን ነገሮች እኛ ለግል ጥቅም አናርጋቸው እንጂ በቃ ሰዎች ዘንድ ቢደርስ እንዲህ ነው እንዲናርግ ምናምን ቢባል የዓለም ታዋቂ ሰዎች እኮ በትልቅ በፕሮሞሽን ደረጃ ተደርጎ ነው እንደዚህ አይነት ነገር ስራ የሚሰራው። ምክንያቱም ነገ አንድ ታዳጊ ሲያድግ አንድ ክራይቴሪያ ያደርገዋል። ታዋቂ ሆኖ እዚህ ሀገር ለምሳሌ ታዋቂ ሆኖ መኪና መያዝ፣ ትልልቅ ቦታ መዝናናት ምናምን ብለህ አንድ ትንሽ ልጅ ታዋቂ ለመሆን እቅድ ቢያወጣ አንዱ ምን ያደርገዋል? ሁላችንም እንዲህ እያደረግን ነው ቢባል ሰው መርዳት የሚለውን ይከታል ማለት ነው። ስለዚህ ሰዎችን ኢንስፓየር ያደርጋል ኦነስት ሁነን አድርገን ለህዝብ ዘንድ እንዲደርስ ካረግን ማለት ነው። እና ትልቅ ነገር ነው፣ ትልቅ ነገር ነው፣ ትልቅ መልዕክት ነው። ምንም ነገር ለማድረግ ማሰብ እንደሚቀድም ነው በዚህ መጽሐፍ ውስጥ ያየሁት። ምክንያቱም እኔ ይህንን መጽሐፍ እኔ አይደለም የሚያነባው። በተለይ ደግሞ አሁን እንደዚህ ለተጎዱ ለተቸገሩ የግዴታ ገንዘብ መስጠትም ላይኖርብህ ይችላል እኮ አለንላችሁ ማለት ሄደ ማየት በራሱ ፍቅር መስጠት ትልቅ ነገር ነው እና ሁሉም የበኩሉን እንዲወጣ የአሹም የኔም መልእክት ነው። ከዚህ ጋር አያይዤ ግን አሹም በተለያዩ ሀገራት ላይ የተጣሉ ትልልቅ ፓርቲዎችን የተጣሉ ትልልቅ እንትኖችን እጅ ለእጅ የሚያያይዙ የሚያስታርቁ
ትልልቅ አርቲስቶችን አይተናል። አገራችን አሁን ላይ ባለችበት ሁኔታ ላይ አርቲስቱ ትልቅ ነገር መስራት ይችላል፣ በርካታ ነገሮችን ማድረግ ይችላል። ከሰላም አንፃር አሁን ላይ በየቦታው የሚፈጠረውን ነገር እሱን ነገር ለማስቀረት በዚህም በሙያ አርቲስቶች አገራቸው ላይ መወጣት አለባቸው የምትለው ነገር ካለ ከዚህ ጋር አያይዘህ እስኪ ከሀገራችን ጋር በተጨባጭ በአሁኑ ሰዓት ካለው ነገር አንጻር አያይዘህ አርቲስቶች ምን ማድረግ አለባቸው? ምን ብናደርግ? ምክንያቱም ብዙ ነገር መቀየር የሚችል ኃይል ነው ብዬ ስለማስብ ነው። አዎ እንግዲህ ያው ለሀገሩ ሁሉም ሰው አርቲስት ብቻ ሳይሆን ሁሉም ሰው ተረባርቦ በተለይ እንደዚህ አይነት አስቸጋሪ ሁኔታዎች ላይ ስንሆን ሁሉም ለሀገሩ ተረባርቦ የሆነ ነገር ማድረግ አለበት። የአርት ሰው ደግሞ ሲባል ምንድን ነው? አርት ትልቁ አቋራጭ መንገድ ነው። ያው የአርቱ ሰው እስከዛሬም ሳይሰራ ቀርቶ አይደለም፣ ግን ወይ መንግስት ይቀበልና አቅጣጫውን ያስተዋል፣ ወይ የሆነ አካል ይቀበልና ተቋም የምትለው ወይም ሌላ አቅጣጫውን ያስተዋል ምናምን እና ይደክማል አርቲስቱ። ግን አንድ ቀን የሆነ ጽንፍ ይይዝና ያስይዙትና ወይ መንግስት ወይ ሶሳይቲ ወይ የሆነ ነገር ይበላሻል ነገሩ። ግን ዞሮ ዞሮ ምንድነው አሁንም በምንሰራቸው ስራዎች በተለይ አሁን በምንሰራቸው ስራዎች ውስጥ ሁሉ የሰላምን ቫልዩ አስቀምጠን ማለፍ መቻል አለብን። ልክ አሁን ለምሳሌ የአሜሪካ ፊልሞች ላይ ባንዲራ መታየት ግድ ነው። ወደ ኢትዮጵያ ፊልም ያ ነገር መጥቷል ከበፊትም ጀምሮ ማለት ባንዲራችንን ማሳየት ሆነ። አሁን ደግሞ የሚያስፈልገን ፊልሞቻችን ላይም ሙዚቃዎቻችን ላይም ቲያትሮቻችን ላይም የቴሌቪዥን ድራማዎቻችን ላይም አርት የሚባሉ ነገሮች ላይ እንዳለ ምንድን ነው እኔ አሁን ስለ ኢትዮጵያ ሰላም ያስቀመጥኩት ምንድን ነው ስለ ኢትዮጵያ መጻኢ ዕድል ያስቀመጥኩት ብለን ፐርፐዝሊ አሁን ልክ ስክሪፕትም ስንሰራም ይሁን ስክሪፕቱም ከተጠናቀቀ በኋላ ስለ ሰላም ምን ተናግሬያለሁ ወይም ስለ ህዝብ ፍቅርና ስለ መተሳሰብ ምን አስቀምጫለሁ የሚለውን ነገር መስራት መቻል አለብን። ተጨንቀን አይደለም የዛን ያህል፣ ግን ካሰብነው ይመጣልናል። የተወሰነች ነገር እዛች ላይ ማስቀመጥ ብንችል አርት አቋራጭ መንገድ ስለሆነ ፐብሊክ ጋር ቶሎ ስለሚደርስ ህዝቡ ይማርበታል ብዬ አስባለሁ። እና እያንዳንዳችን ስራዎች ላይ አልበም የሚሰራ አልበሙ ላይ፣ ሲንግል የሚሰራም ሲንግሉ ላይ፣ በክሊፑም ሊሆን ይችላል። በምንም ቦታ ፈልጎ ቫሊዩን አርትን በሚጠብቅ ሁኔታ ዝም ብለህ አሁን ሚዲያዎቻችን እንዳለ ይሉታል ሰላም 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 ሲበዛ በጣም ሲበዛባ አያስፈልገንም እንደ የሚል ደረጃ ውስጥ ሁሉ ሊመጣ ይችላል ሰው። እንደዛም እየተባለ አሁን ያለንበት ቀውስ አለ። ግን አርት በቃ ድግፍ እያደረገ የሰላምን ቫሊዩ በልጆች ሊሆን ይችላል፣ በቤተሰብ ሊሆን ይችላል። በሀገር ሰላም ከሌለ ምንም ነገር እንደሌለ የምታሳይ የተወሰነች ነገር አስቀምጠን ብናልፍ ሰው ይማራል። አንድ ሰውም ካስተማረን በቂ ነው። እንደው ከዚህም ጋር ተያይዞ በቅርቡ የራስን የከፈትከው የዩቲዩብ ቻናል አለ። ምንድነው ስለ እሱ እስኪ ያለውን ነገር ምንድነው የምታስተላልፍባቸው ዩቲዩብ ቻናል ላይ ያለውን ነገር አያይዘህ እስኪ ስለ እሱ ሀሳብ በምታስተላልፋቸው መልእክቶች ምንድን ነው? እዛ ላይ ለማስተማሪያነት የምትጠቀማቸው ግብአቶች ካሉ እንደዚህ አይነት ነገሮችንም አሁን እንዳነሳናቸው ለፍቅር ለሰላም የሚሰሩ ስራዎች ካሉ እሱ ጋር አያይዘህ እስኪ ስለ አዲሱ የዩቲዩብ ቻናል ማጫወት። እንግዲህ የኔ የዩቲዩብ ቻናል ኡንቲዩብ ይባላል። እንግዲህ ያው አሁን ከፍቼ ከዚህ በፊት የሰራቸው የነበሩ ስራዎችን ነው የለቀኩበት። አዲስ የተደራጀ ወይም ሳምንታዊ ወይም ወቅቱን የጠበቀ ስራዎች ገና እያሰብን እየሰራን ያለ ነው። በዋናነት እኔ የዩቲዩብ ቻናሉን የከፈትኩት የአርት ሰው ስትሆን ሚዲያ ያስፈልጋል። ሚዲያ ከሌለ ስራዎች ሁሉ ይባክናሉ። ከዛ ደግሞ የሆኑ ሰዎች ሰርተውት ምናምን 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 ታያለ። እና እኔ የአርት ማነው ኡንቲዩብ የሚለውን ቻናል የመጀመሪያ የከፈትኩበት ምክንያት ምንድን ነው? ራሴ የምሰራቸውን ስራዎች የምለቅበት ቻናል እንዳገኝ ነው። ከቴሌቪዥን አማራጭ ቀጥሎ ያለ አሁን በዚህ ሰዓት ያለን አማራጭ ቲዩብ ነው። ስራዎችን አሁን ለምሳሌ እኔ የሆነ ስራ ለቲዩብ ብዬ አስቤ ሰርቼው ጉዴ ከቲዩብ አሳድጌው በቴሌቪዥን ተላልፎ ትልቅ ተቀባይነትን አግኝቷል። ባለፈው ለበዓል ተላልፎ ማለት ነው። ይሄ የረዳኝ ምንድን ነው? የኡን ቲዩብ የሚባል ቻናል ስላለኝ ነው። ለቻናል ብለህ የምታስተላልፍበት ሚዲያ ሲኖርህ ስራዎች ይመጡልሃል። የመጡልህን ስራዎች የማግኘት እድል ይኖራል። ሁለተኛው ነገር ደግሞ ምንድን ነው? የኢንተርቴንመንቱን አማራጭ ለማስፋት በቴሌቪዥን አሁን ሰው ወደ ስልኩም አመዝኗል። ወደ ድረገጾች ላይ ስላመዘነ እጁ ላይ ነው ቴሌቪዥን ሰው እጁ ላይ ነው። በዛ ጋር የሚያጣ አሁን ተደራሽ መሆን አለበት የትኛውንም አቅጣጫ እየተጠቀምክ ማለት ነው። ምክንያቱም
ለገንዘብ ለምናም ብቻ አይደለም አርት መጀመሪያ የሚሰራው እምትሰራኝ አሁን እምሰራው ስራ ህዝብ ጋር ደርሷል ወይ ህዝብ አይቶታል ወይ የሚለው በጣም ስለሚያስጨንቀኝ ገና ከዩቲዩብ ቻናልም ውጪ ሌላ አማራጭ ቢመጣ ያንንም እንትን ያለው ምክንያቱም አሁን የራሴን ስራዎች አምቀጂ ማፈነዳበት ወቅት እየደረሰ ስለሆነ ምፈልጋቸውን ስራዎች ምሰራበት ወቅት ስለሆነ የተለያዩ የቻናል አማራጮች ያስፈልጉኛል አንዱ ቢዘጋባ አንዱ ቢዘጋባ አንዱ ለመጠቀም ማለት ነው አሁን በፊት የበፊት የአርት ሰዎች አቅማቸው ማውጣት ያቃታቸው አንድ ሁለት ነበር አማራጭ የሚዲያ አማራጭ ትንሽ ነው ያ ስለሌላቸው ቤታቸው ቁጭ ብሎ የቀሩብ ሰዎች አሉ አሁን ግን እነዚህ አማራጮች ካሉ አማራጮችን ካሰፋ ስራዎችን ህዝብ ጋር ታደርሳለህ አርት ደግሞ አርቲስት ደግሞ ስራዎች የመጀመሪያው ክፍያው ሰው ስራውን ሲወድለት ሲያይለት ይሄ ነው ለዛ ነው ስራ አንተ መስራት ነው የሚጠበቅብ ከሰራ ሰው ይመለከተዋል ከተመለከተ ገቢም ታገኛለህ ስለዚህ ትልቁ ነገር መስራቱ ላይ ዋናው ነገር ትልቁ ነገር ጥሩ ስራ ይዘህ መምጣቱ ላይ ነውና ይሳካ የቻናል ጊዜ እንደሆነልህ ይሆናል ይሆናል ከልባችን ስለምንሰራ ይሆናል እውነት ነው እስኪ ወደ ስልክ ጥሪው ልሄድና ወደ አንድ ሰው ስልክ ልደውል ስለ አሹ ያልተሰሙ ያልተነገሩ ነገሮች ካሉ እንስማ አብራችሁን ተመልካቾቻችን ካሌብ ባላለው ከኢትዮጵያ ቴሌቪዥን ካሌብ ሾው ፕሮግራም ዛሬ ልጅህን እንግዳ አድርገናል አሹ ነው የዛሬው እንግዳችን ስለሱ ያልተነገረ ያልተሰሙ ነገሮች መጠየቅ አለበት በርካታ ነገሮች ጥሌ ጋር አናጣን ብለን ነው ዳንቴ ደወል ነው መልካም ነው እንግዲህ አሹ አሸናፊ ማህሌ ፍራውዴ አሹ ማለት በጣም ጥሩነት ጥሩ መልካም መልካም ልጅ ነው በጣም ጎበዝ ልጅ ሁልጊዜ ለማደግ የሚጠር ለማደግ ጥረቱ ደግሞ ዝም ብሎ ብቻ ሳይሆን አዳዲስ ነገሮችን በማምጣት አዳዲስ ነገሮችን በማግኘት እነዛን አፕላይ ያደረገ የራሱን ነገር ብቻ ሳይሆን አርቱንም ለማሳደግ በጣም ጥረት የሚያደርግ ጸባይ ሸጋ በዚህ ላይ ደግሞ ሰናይ ባህሪ ያለው ከሁሉ ጋር ተግባቢ በጣም ጥሩ ልጅ ነው አሹ ቤቶች ላይ እንደምናቀው ይበቃል አይደለም ይበቃልና አሸናፊ በጣም የተራራቁ ሁለት ኤክስትሪሞች ናቸው ሁለት ኤክስትሪሞች ይበቃልን አይተህ አሸናፊን ስታየው በእውነት ይሄ ልጅ ነው ወይ ይበቃልን እየተጫወተ ያለው ነው የምትለው ከራሱ ባህሪ ከአሸናፊ ባህሪ አኳያ ተነስተህ ስታየው እና በጣም መልካም ጎበዝ ልጅ ነው አሸናፊ ይጽፋል ደራሲም ነው ዳይሬክትም ያደርጋል ብዙ ዳይሬክት ያደረጋቸው ክፍሎች አሉ ይተውናልም በጣም ጥሩ ኳሊቲ ያለው ልጅ ነው ይሄን ነው የምለው እንደው ግን ጥሌ በተለየ ከአሹ የምታደንቅለት ባህሪያቶቹ ምንድናቸው? ዲሲፕሊኑ ነው። አሸናፊ በጣም ዲሲፕሊን ያለው ልጅ ነው። በቃ ላመነበት ነገር ለሚሰራው ነገር ማንኛውንም ዋጋ ለመክፈል የተዘጋጀ እንደገና ደግሞ ተግባቢ ታላላቆቹን ብቻ አይደለም ታናናሾቹንም የሚያከብር ልጅ ነው። እና በጣም ለሙያ ቀደምት የሆኑት ከሱ ከፍ ያሉትን ብቻ አይደለም ታናናሾችን እንግዲህ የኛ ድራማ ባህሪ ብዙ ሰዎችን ከውጪ ያመጣል ይጠራል ይጋብዛል በእያንዳንዱ ኤፒሶድ ላይ የሚመጡ አዳዲስ ባህሪያቶች አሉ ትንንሾች ልጆች እንኳን ቢሆኑ በጣም ሪስፔክት አድርጎ ነው የሚቀበላቸው እና ይሄ በጣም ትልቅ ኳሊቲ ነው በጣም ጠንካራ ልጅ ነው አሸናፊ እና እኔ ተስፋ አደርጋለሁ ገና በጣም ያድጋል በኢትዮጵያ አርት ውስጥ ደግሞ የበኩሉን አስተዋጽኦ ያደርጋል ብዬ የምጠብቀው ወጣትና ታዳጊ አክተር ነው በጣም ደስ የሚል ነገር ነው ጥሌ እንደው ግን
ስምንት ዓመት ቀላል አይደለም። እንደው ትልቅ ትምህርት ቤት ማለት ነው። ቤቶች በእርግጥ ራሱ ቤቶችም ይህን ያህል ጊዜ እንደው በጽናት እንደዚህ በቲም ፍቅር እዚህ መድረሱ በራሱ ትልቅ ነገር ነው። ያንተም ትልቁ ጉልበት ይታይበታልና እንደው ልጆቹን አጠቃላይ ህብረቱን ፍቅሩን እዚህ ለደረጃ ለመድረስ ይህን ያህል ዓመት በአንድ ፊልም ለመስራት እጅግ ከባድ በሆነበት ጊዜ ላይ ይህን ያህል ጊዜ አብሮ እንዲህ በፍቅር መጓዙ ላይ እስኪ እሱ ላይ ያለው ሚስጥር እስኪ ለሌሎችም መማሪያ ስለሚሆን ብዬ ነው። ትልቅ እንግዲህ ዋናው በስራ ዓለም ውስጥ ተግባብተህ መስራት ነው። የአርት ስራ ያጋጫል አንዳንድ ጊዜ እና በጣም ስሙ ዝመን ምንም ነገር ሀብን አድርጎ አያውቅም አይደለም። የምንጋጭባቸው ነገሮች አሉ፣ የሀሳብ ፍጭቶች አሉ። የሚጋጩት የሚፋጩት ሀሳቦች ናቸው እንጂ ስብዕናችን አይደለም፣ ሰውነታችን አይደለም። ስለዚህ እነዛ ነገሮች ደግሞ ለስራው ማማርና ለስራው ውበት ናቸው። አንዳንድ ጊዜ ኦፌንድ የሚያደርጉ ነገሮች ይመጣሉ። ሁሉ ጊዜ ደግሞ ሰዎች ልክ ነን ብለን የምናስብ ከሆነ ያን ጊዜ ያንን ያሰብን ሰዎች ስህተተኞች ነን። ሰዎች ሁሉ ጊዜ አንድ አይነት ነገር ላይ መቆም መቻል የለባቸውም። አባባሌ ምንድን ነው? ሁሉ ጊዜ የኔ ሀሳብ ነው ትክክል፣ የኔ ሀሳብ ነው አሸናፊ ማለት ትክክል አይደለም። እና ሀሳቦች ወደፊት ለፊት መምጣት አለባቸው። ፍጭት መደረግ መቻል አለበት። በዚህ ፍጭት መሀል ግጭቶች ሊኖሩ ይችላሉ። እነዚያ ግጭቶች ግን መፍትሄ ማምጣት መቻል አለባቸው። እና የመጀመሪያው ትልቁ ነገር ሀሳብንና ስብዕናን መለየት ያስፈልጋል። ብዙ ጊዜ ሰዎች የሚጋጩት እንዲህ አለኝ፣ እንዲህ ተባልኩ፣ እንዲህ ተደረገ፣ በአንድ ስክሪፕት ዙሪያ እንዴት እንዲህ ይላል እሱ ብለው ይጋጫሉ። ይሄ አይ ቲንክ ፌር አይመስለኝም። ምክንያቱም ያ ሰው የተናገረው የዛን ሰው ስብዕና ሳይሆን እዛ ስክሪፕት ላይ ያለውን የሰውየውን ሀሳብ ነው። ስለዚህ ሀሳቦች መጋጨት አለባቸው፣ አለበለዚያ የተሻለ ነገር አይወጣም። እና ይሄንን ነው የማምነው። ስለዚህ ሁል ጊዜ የምንነጋገረው የምንጨቃጨቀው በሀሳቦች ዙሪያ እንጂ ፐርሰናል በሆነ ጉዳያችን ላይ አይደለም። ስለዚህ ያለው ነገር በሙሉ እዛው ስራው ላይ ይቀራል ማለት ነው። አንድ ኤፒሶድ ላይ ይቀራል፣ የነበረው ስክሪፕት አንድ ኤፒሶድ ላይ ይቀራል። ከተሰራ ካለቀ የተሻለው ሀሳብ ነጥሮ ከወጣ በኋላ እዛው ላይ ይቀራል። የሚቀጥለው ሳምንት ሁላችንም አዲስ ነን። በአዲስ ስክሪፕት አዲስ ነገር ነው ይዘን የምንመጣው። ስለዚህ እነዚህ ነገሮች ስር የሰደደ ግጭት፣ መጠላላት ምናምን ነገር አያመጡ። ሌላው ሁለተኛው ነገር የዲሲፕሊን ጉዳይ ነው። ዲሲፕሊን ሁሉ ሰው ስርዓት አክባሪ ነው። ሁሉ ሰው ስርዓት አክባሪ ነው እና ለስራው ነው የሚሰራው። ማለት እነሱ ሲሰሩ ለጥላሁን አይደለም፣ ጥላሁን ሲሰራ ለእነሱ አይደለም። ሁላችን የአንድ የቤቶች የሚባል ድራማ እዚህ በተገናኘንበት ጊዜ የቤቶች ድራማ ለሚፈልገው ነገር ተገዥዎች ነን። ይሄ ስለሆነ በመካከላችን ምንም ችግር ሊፈጠር አይችልም። አንነጋገርም፣ አንጋጭም፣ አንጨቃጨቅም ማለት አይደለም። የሚመጡ ነገሮች ይኖራሉ፣ ግን በተቻለ መጠን ተነጋግረን ሶልቭ እያደረግን የሚቀጥለው ጊዜ ደግሞ አዲስ ሰው ሆነን ስለምንገናኝ ነው። ይሄ ነው እና ግን የምነግርህ በአብዛኛው ማለት ይችላለሁ ልጆቹ በጣም ዲሲፕሊንድ ናቸው። መስራት፣ መለወጥ፣ መቀየር የሚፈልጉ በመሆናቸው እኔም ደግሞ እኔ ጋር ያለውን ነገር ለነሱ ሼር ማድረግ ለነሱ መስጠት ያለኝን ነገር
ከዚጋ ሸሽጌና ደብቄ ወይም አምቄ መቀመጥ ሳይሆን እኔ ከዚህ በኋላ በሰላሙን ጉክሳ ላይ ልጨምረው የምችለው ምንም ነገር የለኝም። መስራት የምችለውን ያህል ሰርቻለሁ። ግን አሁንም እሰራለሁ። ስሰራ ጥላሁንን ካለበት ሌቭል ወደ ሌላ ሌቭል ማሻገር ሳይሆን ነገ የኢትዮጵያን አርት የሚረከቡትን ኃላፊነት የሚሰማቸውን ልጆች ማሳደግ ነው የኔ ኃላፊነት። ስለዚህ ይህንን እያደረግን ተግባር ስለምንሰራ ይሄ ይመስለኛል 8 ዓመት ድረስ ያቆየን። በጣም ደስ የሚል ነገር ነው። ለይ ስላገኘው እኔ ከልብ እኔ ተደሰትኩት። በጣም ደስ ብሎኛል። ውድ ተመልካቾቻችን ጥላሁን ጉክሳ ማለት እጅግ እንደምንወደው አንጋፋ ባለሙያ ነው። ከሀገራችን ካሏት እንቁ ቅድሚያ የምንመድበን አንተንም እግዚአብሔር ያበርታል። በጣም አመሰግናለሁ ካሌብ። እኔም አመሰግናለሁ። በርካታ ያልተነገሩ ነገሮችን ለማዳመጥ ነበር እንትን ያልኩት። የለም አሹ ጋር ምን የተደበቀ ነገር ያለ? ትርግፍ ነው ብሎኛል። ምንም የለም። አድናቆት ነው እንግዲህ እንደሰማ ነው። ትልቁ ነገር ካሹ ትጋቱን ለስራ ያለውን ትጋት ኢቭን እኔ ብዙ ቦታዎች ላይ ለሱ ኃላፊነት ጥዬ ነው ብዙ ስራዎችን መሰራውና ትጋቱ ላይ ያለውን ነገር ነው በጣም ማደንቀው ሏል። እንግዲህ አዎ የሱም ደግሞ በጣም የሚገርም ነገር ነገር ያለው ክፍል 12 ላይ ነው መጻፍ የጀመርኩት ነው። ቤቶች ጥልሽ ትልቁ ኳሊቲ ውድል ይሰጣል በፈለገው መንገድ ማለት ነው። እንኳን የሚገርም ነገር በጣም ሌላው መነገር ነገር ቤቶች ስክሪፕት መጻፍ ዳይሬክት ማድረግ ምናምን ብቻ ሳይሆን እሱ አንዳንድ የሚወስዳቸው ማስታወቂያዎች በኃላፊነት ስራው ብሎ ይሰጠናል። ስክሪፕት እንድናመጣ ፕሮዳክሽን እንድንሰራ ምናምን ምናምንና ጥልሽ ኃላፊነት ለመስጠት ሰዎች እንዲሰሩ ለማድረግ ምንም ችግር የለበትም። ይሄ ደም ፕሮዳክሽን እቃዎች ይሰጠናል። እኔ ብዙ ፕሮዳክሽን እቃዎች ከሱ ወስዳለሁ ምናምንና 100% ተባባሪ ነው ጥልሽ። ከማሰራቱ ደሞዝ ከመክፈሉ ከምናምን ውጪ ደግሞ በራሳችን በእኛም ስራ ውስጥ ሁሉ ኢንቮልቭ ያደርጋል። የራሱንም ስራ ደግሞ አንዳንዴ አሳልፎ ይሰጠናል። እስቲ ስሩት ይሄንን ምናምን ብሎ ይሰጠናል። እሱም ውጪ ሲሄድም ቤቶችን በመተማመን ነው ሰጥቶንም ሄደውና ሰዎች እንደዚህ ኃላፊነት ሲሰጡ ትጨነቃለህ ትሰራለህ በዛው ውስጥ ግን ትማራለህ እውቀት ታገኛለህና ጥልሽ በእውነት ሊመሰገን የሚገባው ባለሙያ ነው። እንደሰሪና እንዳሰራተኛ እንደሰራተኛና እንዳሰሪ ብቻ ሳይሆን እንድታድግ የሱን ሙያ እንድትከተል ከሱ የተሻለ ነገር እንድታገኝ ጥረት የሚያደርግ ነው። ዘመኑን ሁሉ እየነገረን በእኛ ጊዜ እንዲነበር እንዲሰራ ለአሁን እናንተ ጥሩ ነው ይሄን ስሩ ምናምን ያለ ያበረታታ የሚያሰራን ትልቅ ባለሙያ ነው። ከሱ ጋር በመስራታችን በጣም እድለኛ ነን። ደስ የሚል ነገር ነው። እሺ እንደው ግን ከዚህ ጋር ተያይዞ የራስህ በቅርቡ አዲስ ፊልም ይዘህ ልትመጣ ደፋ ቀና እያልክ እንደሆነ አውቃለሁና ምን ደረጃ ደረሰ እሱ ፊልም? አዲስ አይደለም፣ ሞክረነዋል ከዚህ በፊት በቴሌቪዥን እንትን ማለት ነውና በጣም ሰክሰስ አረገ። ህዝብ ጋር መድረስ አልቻለም ማለት አልታየም በደንብ ማለት ነውና አሁን የሲኒማ ስታንዳርድ ሰተን ለሲኒማ የሚያስፈልጉትን የራሱን የሆኑ ነገሮች አስተካክለን ከሲኒማ ቤቶች ጋር ወርተን ጨርሰናል። በቅርቡ እናወጣዋለን። እኛ የ90ዎቹ ይላል። በጣም ጥሩ ፊልም ነው። ጥሩ ፊልም ነው ምልህ እኔ ስለሰራሁት ሳይሆን የሁላችንም ታሪክ ነው እና በ90ዎቹ ውስጥ የነበሩ ነገሮች ላይ ነው ትኩረት አድርጌ ፊልሙን የሰራሁት እና በጣም ኢንተረስቲንግ ነው። በጣም የሚወደድ ፊልም ነው። ሰዎች ቢያዩት በጣም ነው የሚወዱት። እኔ ተማምኜ እነግራለሁ። ምክንያቱም የሁሉም ሰው ታሪክ ስለሆነ ሲሆን እንኳን በእንደዚህ አይነት ደረጃ በሲኒማ ቀርቦ አይደለም የድሮ ታሪክ አባቶቻችን እናቶቻችን ሲነግሩን አፋችንን ከፍተን ነው የምንሰማውና አሁን ይሄንን ታሪክ እኔ ደግሞ በሲኒማ አድርጌ ከነበሩት አሁን በ90ዎቹ ከሚንቀሳቀሱት ሙዶች ለየት አድርጌ የሲኒማ ስታንዳርዱን ጠብቄ ሰው በሳምንት አንድ ቀን ቢያንስ ያንን ነገር እንዲያይ የሲኒማ ስታንዳርድ ሰጥቼ አሁን በቅርብ ጊዜ ሲኒማ ላይ እንጀምረዋለን። እኛ የ90ዎቹ ይላል። ደስ የሚል ነገር ነው። እንግዲህ ለህዝብ በድጋሚ ቀርቦ በስኬት ለሌላ ስራ መንደርደሪያ እንዲሆን ምኞቴ ነው። ይሆናል። እንደው እስኪ ለመለያየም እንዲሆንን ቅድም ቀለል ብሎ አንድ ካርድ መልሰሃል። ሁለተኛውና የመጨረሻው ካርድ ጥያቄ፣ የመጀመሪያው ቀላል ሲሆን ሁለተኛው እሱ እሺ፣ ስንት ነው? ከአንድ እስከ አምስት ቅድም አንድ ብለሃል። አዎ እንዳደግሞ እሱ ሁለት
እንዴ በትክክል በቃ ምንም ማድረግ አይቻል። ካርድ ቁጥር 2 ካርድ ቁጥር 2 ካርድ ቁጥር 2 ምን አለ? አዎ ይችላል ያቂ አንተው ምንም አዲስ ነገር የለም ከጻይ በታች። አሹ እንግዲህ በርካታ ፕሮግራሞች ላይ ምን አይታይ ካቶችን ስታጨናንቅ ያያየነ ነበር። እስኪ ዛሬ ይሄ ተራ ለራስ ይدرسህና ደራሲ ነህ፣ ተዋናይ ነህ፣ ዳይሬክተር ነህ። በርካታ ነገሮችን እሚያይን ያለህ ማለት ነው። እንደው ቤቶች ላይ ካሉት ተዋናዮች ውስጥ ግዴታ ሆኖብህ ከርስቴና ከበዛብህ አንዱን ቀንስ ብትባል ማንን ትቀንሳለህ? ጉድ ፈላ። በምንድን ነው ቀንስ? ከቤቶች ላይ? ከቤቶች ላይ ከቤቶች ላይ አንድ ተዋናይ ይቀነስ ተብሎ ከርስቴና ከበዛብህ ከሁለት አንዱ ቀንስ ብትባል ማንን ትቀንሳለህ? ይሄን ጥያቄ አመጡብህ ይመስለኛል። የባል ፕሮግራም ላይ ሰዎች እንዲ ስታጨናንቅ ነበር። አንተ ራስህ ደግሞ ራስህ እስኪ ፈተናው እስኪ ጓ ተብሎ መሰለኝ። ማለት ጥያቄው ግዴታ ነው። ጥያቄው ግዴታ ነው፣ መልሱም ግዴታ ነው። ማለት ያው ማብራራት አያስፈልግም፣ ግን አብራራዋለሁ። ምንድነው? ሁለቱም ለቤቶች አስፈላጊ ናቸው። የየራሳቸው ኢንፑት አላቸው ቤት ውስጥ ማኑ ድራማ ውስጥ። ግን ግዴታ ምረጥ ከተባለ አንድ ሰው ግዴታ መቀነስ አለበት ቢባል አሹ በቃ ነው ርስቴን ቀንሳል። ርስቴ ተንተሻል እንግዲህ። አይ ግዴታ ስለሆነ ነው። ምርጥ ወንድም እኮ ነው የሰጠኝ። አንድ ቀን በደንብ እንደሚያኮረኝ በይብዬ እርግጠኛ ነበርኩ። እንዴ ማሚ አንቺም ማዳነቅና ማዳመቅ ጀመርሽ? ዝም በይ አንቺ፣ እናቱ አይደለች እንዴ? እንዴ ከዚህ ጋር ግን ተያይዞ አሁን ቤቶች ረጅም ጊዜ ነው የቆየው። 8 አመት የህፃናት ገጸ ባህሪ ይጫወቱ የነበሩ ልጆች አሁን ላይ ትልልቅ ሆነዋል። ምንድነው በዛው ነው የሚከተሉት? እንዴት ነው የሚሆነው እሱ ነገር? እንግዲህ እንደ ደራሲዎቹ እንደሚያመጡት ታሪክ ይለያያል። ያው የምንሰራው በኢትዮጵያ ኮንቴክስት ነው ማለት ሶሳይቲ በሚኖርበት ነው እንጂ አሁን ሁሉንም ልጆች የሆነ የሆነ ነገር ላይ ማስቀመጥ ይቻላል። የሚኖሩት ልጆች በቤት ውስጥ ማለት ነው። ግን እንደ ሶሳይቲ ነው የምትሰራው። ልጅ ከቤቱ የሚወጣው በስንት አመቱ ነው ምናምን የሚባል የተቀመጠ ነገር የለም። እኛ ሀገር ውስጥ እንዳለው ሙድ ነው የሚንቀሳቀሰው። 40 አመት ሞልቶት ሊቀመጥ ይችላል። ስለዚህ ታሪካችን ይሄድልናል፣ ህብረተሰባችንን ይወክልልናል በምንለው መንገድ እናስኬደዋለን። የታሪክ ለውጦች እናካሄዳለን። አርት ደግሞ ህብረተሰብ መምራት ስላለበት እንዲህ ቢሆንም የሚለውንም አቅጣጫ እናስቀምጣለን። ግን አንዘልም፣ አቅጣጫዎች እናስቀምጣለን። አንድ ቤት ውስጥ የ40 አመት ልጅ ተቀምጧል ብለን እኛ እናስቀምጥ እንችላለን፣ ልናስቀምጥም እንችላለን። አይታወቅም። ግን ካስወጣን በሚያስተምር መንገድ፣ ካስቀመጥንም በሚያስተምር መንገድ አድርገን እናስቀምጣለን። ደስ የሚል ቆይታ ነው የነበረን። በጣም ደስ ብሎኛል ስላገኘው። በድጋሚ ስለነበረን ቆይታ ከልብ አመሰግናለሁ። በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድሉ ልስጠና እንሰነባበታሽ። እኔም አመሰግናለሁ እንግዳ አድርገህ እዚህ ስለጋበዝከኝ አመሰግናለሁ። ፕሮግራምህ ከጊዜ ወደ ጊዜ እየተሻሻለ እየተለወጠ እያማረበት ነው ያለው። አሁንም ወደፊትም አዳዲስ ነገሮችን ጨምረህ የተሻለ ነገር ይዘህልን እንደምትመጣ እምነት አለን። ላንተም እግዚአብሔር በስራዎች ይርዳህ ይባርክህ። እኔም ደግሞ በስራዎች ላገዙኝ ለረዱኝ ሰዎች በሙሉ አመሰግናለሁ። አገራችንን ሰላም ያርግልን። ብዙ ጥያቄዎቻችንን የሚመልሱልን መሪዎችና መሪዎችን የምናከብር ሰዎችን እግዚአብሔር ይስጠን። አገራችንን ሰላም ያርግልን። ለህዝባችን ሰላም ለሀገራችን አንድነት ይስጥልን። አመሰግናለሁ። አሜን። በጣም ነው እናመሰግናለሁ። አመሰግናለሁ።
ውድ ተመልካቾቻችን እጅግ ከምንወደው ተዋናይ ደራሲ ዳይሬክተር አሸናፊ ማለት የነበረን ቆይታ ይህን ይመስል ነበር። በጣም ደስ የሚል ቆይታ፣ አዝናኝ ቆይታ ነው የነበረን። እንዲህ በአማረ ቦታ ቀረጻችን እንድናደርግ የተባበሩን ደግሞ ጎልደን ቱሊፕ ሆቴሎች እናመሰግናለን። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከዛው በያላችሁበት ሰላም ሁኑ።